السلام عليكم ورحمة الله وبركاته. اليوم سلام طينا يستقلي ودنا يتكبراتشو يلي فاطمة قجاميو يوتيوب شانال تكتاتيوش بمولو اندي ناتشو لينك كنيقا هلو سلام لذي شانال اديس كوناتشو سبسكرايب يا رقاتشو بيت سابي هونو بيت سابي هوناتشو دمو انكو عندنا متاتشو لالوين فيديوم بلايك جمرو زاري دمو انك تببلوين እናንተ ምን እንደኔ ከሆናችሁ ወይም ከኔ የተሻለ ሐሳብ ካላችሁ ልጠይቃችሁ ነው የመጣሁኝ ማለት ነው። አሁን ሀገራችን ያለችበትን ጉዳይ ሁላችሁም ታውቃላችሁ። ሀገራችንን ሰላም ያድርግልን ሀገራችንን ሰላም ያድርግልን ሰላማን ይመልስልን። ግን ልጠይቃችሁ የመጣ ነገር መስመር ይሰራላችሁ ካላችሁ እንግዲህ ጎጃም ወደ አማራ ክልል ያለው እንደተቋረጠ አውቃለሁ። ግን ይሁ ትናንትና ዛሬ በቃ ምንም ጭራሽ ሊጠራ ራሱ አልቻለም ማለት ነውና በፊት የተቆራረጠም ሆነ ምናምን ይሰራ ነበር። አሁን ግን በቃ ጭራሽ ተቆርጧል ማለት ነውና አንዳንድ ሰዎች ላንዲንግው ተቆርጧል ላንዲንግው ተዘግቷል ይላሉ። ገደብ አለው የሰማችሁ ካላችሁ ለምን ያህል እንደተቋረጠ ለምን ያህል ጊዜ እንደተቋረጠ የምታውቁን ነገር ካለ ሹክ ባሉኝ በቃ መፍትሄም ካላችሁ ሹክ ብትሉኝ በጣም ደስ ይለኛልና እኔ በጣም ነው የተጨናነኩት። በጣም በቃ እኔ እንጃ የኢንተርኔት መቋረጥ ብዙም አልነበረም ለኔ። በቃ በመስመር ስለምንደውል በቃ በመስመር ካገኘናቸው ያው ቪዲዮ ማውራቱ ፎቶ መላላኩ ምናምን ቢቀርም እንኳ ችግር የለውም። ሁሉም በማቀን ነው የሚያምርበትና ድምጻቸውን ከሰማን ካወራናቸው ይበቃል ብዬ ነበር። ግን እሱም ተቋረጠ። ለስንት ቀን እንደሆነ እኔ አላውቅም። ግን ግማሹ ለስድስት ወር ነው ይላል፣ ግማሹ ለሳምንት ነው ይላል፣ ግማሹ አላውቅም። ስለዚህ እስኪ እናንተ የምታውቁት ኢንፎርሜሽን ካለ ኮሜንት ስራ አስቀምጡልኝ ማለት ነው። አይዋለሁኝ እረጋጋለሁ ማለት ነው። እኔ ብዙ ጊዜ ኢንፎርሜሽን የምሰማው ቲክቶክ ላይ ነው። ቲክቶክ ደግሞ የቲክቶክ ዳታ ያልቋል፣ ለዩቱብ ብቻ ነው ያለኝ። ዩቱብ ላይ ደግሞ እኛ ዩቱበሮች ብዙ ጊዜ እውነቱ ሀሰቱ ያመዝናል። በቃ ሲያወሩ ከእውነቱ ሀሰቱ ነው የሚያመዝነውና በቃ እኔ የትኛውን ልመል? አንዷ እንዲላል። ስለዚህ ኢንፎርሜሽን ካላችሁ በጣም ተጨናንቅ ያለሁኝ። መቼም ያልተጨናነቀ የለም፣ ሁላችንም በዛ ላይ ተጨናንቀናል። ግን እስኪ እንደው ስልክ የሰራላችሁ ሰዎች ካላችሁ ኮሜንት ስራ አስቀምጡልኝ፣ አየዋለሁ ማለት ነው። ግን እስከ መቼ ነው እንደዚህ የምንሆነው? ማለት እስከ መቼ የኛ ነገር ሁሉም ነገር ኸይር አለው ለሁሉም ጊዜ ያለው የተሻለ ነገር እንደሚመጣ ባለሙሉ ተስፋ ነኝ። ግን እስከዛው የሚችል ልቦና ይስጠን። እያንዳንዱ ምሽክላ ጥሩ ነገርም ያልፋል፣ መጥፎ ነገር ብቻ ሲያጋጥመን ያልፋል እንላለን አይደለ? ጥሩ ነገርም ያልፋል፣ መጥፎ ነገርም ያልፋል፣ ይህም ያልፋል። ብቻ እስከም የሆነ ሰው እኮ የሆነ ገደብ ይኖረዋል እና ያንን ቀን በጉጉት የሚጠብቅበት ቀን ይኖራል ማለት እስከዚህ ቀን ነው ተብሎ ያን ቀን በጉጉት የምትጠብቁት ነገር አለ አይደለ? በቃ እዛ ቀን ለመድረስ ቆፍጠን ብላችሁ። የኛ ግን እንደዛ የሚታወቅ ነገር የለውም እና እንጂ ዝም ብሎ በጭንቅ ውስጥ መሄድ በጭንቅ ውስጥ መኖር በጣም ከባድ ነው። ብቻ ግን አማራጭ የለም። አማራጭ ስለሌለን እንዲሁ ተቀምጠናል። በጣም ነው የሚያሳዝነው። በቃ ዝም የሆነ አይነት ተከር ነው የሚያረር ነገር አለ አይደለ? የኛ ነገር እንደዛ ነው። ተገጥመን እያረር ነው ማለት ነው። ብቻ አላህ ጥሩ ነገር ያምጣልን እና ያው ጨንቆኛል። ማን ላይ ልደውል? ማን ላይ ልጠይቅ? ስለዚህ ለጨነቀኝ ነው ወደ እናንተ የመጣሁት። እንደኔ የተጨነቃችሁ ያሰባችሁ ካላችሁ አላህ ብርታቱና ጽናቱን ይስጣችሁ። አይዞን፣ ነገ ሌላ ቀን ነው፣ ያልፋል። ላያልፍ አንድ ነገር አይመጣም። ጥሩ ነገርም ያልፋል፣ መጥፎ ነገርም ያልፋል። ያልፋል ግን ሰላም ያድርገን፣ ኑሮን የምናይ ያድርገን። ሰላም ከሆነ ከኖርን እናያለን። አላህ ሰላሙን ያምጣልን። አንዱ ሲስቅ አንዱ ሲያለቅስ፣ አንዱ ሲያለቅስ አንዱ ሲስቅ፣ የኛ ነገር እንደዛ ሆነ። ያልፋል ብቻ።
በጣም ነው የጨነቀኝ። በቃ አላር እንደማላገኝ ወይም እንደማላወራው ስለማቅ በቃ መስመር ተቆረጠ ሲባል ተዘጋ ሲባል ነው መደወል ራሱ የጀመርኩት። እና ልጄ ናፈቀኝ፣ በቃ ብዙ ነገር ቤተሰብ ናፈቀኝ፣ በተለይ ልጄ በጣም ናፈቀኝ። እና ጦርነት ወደ ኋላ እየጎተተን ነው። ብቻ በሰላም ያሳልፉልን ያሳልፍልን። ልጆቻችን ትምህርት ያስፈልጋቸዋል። የተማሩ እየተመዘገቡ አይደለም። አሁን መመዝገቢያ ሰዓት ነው፣ እያለፈ ነው። እንኳን መማራቸውን በህይወት መኖራቸውም እያሰጋን ነው አሁን ላይ። ብቻ ለኸይር ነው። ነገ ሌላ ቀን ነው። ጨለማ መጥቶ መሽቶ ይነጋል አይደለ? ሰዓቱን ጠብቆ ነግቶም ደግሞ ይመሻል ሰዓቱን ጠብቆ። መጥፎ ጊዜያትም እንደዛ ነው፣ ይፈራረቃል። መቼ እንደሚሆን አናውቅም። ማታ ሲመጣ ከአስራ ሁለት ሰዓት በኋላ አስራ ሁለት ሰዓት ቀን አስራ ሁለት ሰዓት ሌሊት እንደሆነ ስለምናውቀው ለምደነዋል አይደለ? ግማሽ ሌሊት ላይ እንግዲህ ፀሐይ ይውጣ ብንል አይወጣም። ሰዓቱን ጠብቆ ነው የሚነጋው። ብርሃን ይምጣ ብንል ላይት ምናምን ልንለኩስ እንችላለን እንጂ ላይት አዘጋጅተን ጨለማ እንደሚመጣ ስለምናውቀው ላይት አዘጋጅተን እንጠብቀዋለን አይደል? ስለምናውቀው ያኛም የችግራችን መቼ እንደሚያልፍ ሰዓቱን ገደቡን ብናውቀው ለዛ ነገር ተጠንቅቀን በቃ አይደለ እንኖር ነበረ። ግን የኛ የጨለማ ኑሮ ነው የሆነብን ስለማናውቀው ማለት ነው። ኸይር ነው ብቻ። ወላሂ ቅስሜ ነው የተሰበረ፣ ውስጤ ስብር ነው ያለ። አይዞን፣ ለማንኛውም አይዞን። ሰላም ያርገን፣ ሰላም ያርጋቸው፣ ሰላም ይመለስልን ሀገራችን። በሌላ ቪዲዮ እንገናኛለን። ሰላም ኑልኝ፣ አወዳችኋለሁ። መፍትሄ ካላችሁ ግን መፍትሄያችሁ እንድትነግሩ ብዬ ነው የመጣሁት። ኮሜንት ስራ አስቀምጡልኝ፣ እንዳትረሱኝ። አይታችሁም ዝም እንዳትሉኝ።